ملكان زينة كأيتو ام إلكترونيكس فلات سكرين LED تلفزيونج كهارات اسكسابا مستيج بفلقوت متن يتريا يمتن ناترات يالا تشو فريجوج زنون وافرات تشو ريسيفروج استمامن ناترات يالا تشو كيبازوج كيس بميغودا واغا كأستمامن واستناغا كأيتو ام إلكترونيكس ለተጨማሪ መረጃ ስልክ ቁጥር 0939426309 ወይም ደግሞ 0940204772 ይደውሉ። ከA2M ኤሌክትሮኒክስ እና ከA2M ፕሮዳክሽን ይመቻቹ። Believer, FM Production ترجم بماركو سورو. ليه تملكت تملكتو؟ أسوانش تملكش؟ شاسو جون؟ يا شيء سوسي؟ أزي كو أكينجنا إيه ميا سافرنو؟ من رجلا بس أشجو؟ إتافتان؟ يمرروانو عندي؟ የመጀመሪያ ያ ምግቤ ነው ለዛሬ ይስማኛል እኮ እናንተ የምትሉት ውሾች እንዴ ምንድነው ችግርሽ እቺ ማትረባሱ ሲኔድ በቃ አይ እናንተ ልጆች መቆይ ይችላልላችሁ አትይዱ ተመለሱ ለክ እንዳልኩ መርማሪ እኔ ሃይማኖት አስተምራችሁ ልን ይችላል ጓደኛዬ እንድትሆን ከዚህ በፊት ግን አሁን በቅቶኛል ከዛ ነገር ለምንድነው ያችን ውሻ ከእንደገና ማግኘት ያለብኝ አቶ ሊ ራሱን ሄዶ ማውጣት ይችላል ተናድጃለሁ በቃንቺ ራሽን ተቆጣጣሪ ሶጆን አምቦጉ ሳልመን ጆም ጆኛማ ደስ ይለኝ ነበር ደግሜ ባላይሽ ግን ያቺው ሻ ጠራችሽ ላቶሪ እንድትሰሪ ብላ ኦሪዮን ጎም ነገር ሲክሽዶ አኖ ግን ቢያንጀማን ቦጎም ደዮ አ ይሆነ ከባር ነገር ቢሆን ኖር አልጠይቅሽም ነበር ቃለ መጥይቅ ሄር አርጎ መመለስ ብቻ ነው እዚ ስልክ ላይ ደውይ ايه لما ترشا غزي نو قال غبالو تمنيا قنان تبيان انا لاني تنش ازن كلني عارف ما سيكش اره من مالجي نو تاسبلني الله اسوا توسدني على جون سانغا بوتاري وسرني اذا طابيو غا جون سانغ طابيو غا من سرالش ما هو كفلك انا غيروس ما يدال تشلم من اكل غزي نفجو 2 ساعات ني عليهو 2 ساعات 9시에 용산역 로비에서 보자. 아, 진짜 3시에 용산 타비아가 아겐이샬로 씨. 다깔래? 신년이라고 하는 거 아니야? 홀롬 사 울드샤데 불로 내비따라니 하깔로. 아저씨 난 근데 안테 እንደዛ ብለ바따라니 ደስ ይለ ነበር. 미신년. 울드샤.
나좀제대로좀살아보고싶거든아니관대관엔데매대냐레모노르펠기네버은나레문아아렌다시택매야레시맥냐투마알레크심슬로나마안치네시카시미요슈바닥바닥아렌다치네비차인데마레고매택모안치엔바리시나스테가키안치쿠지베테마레시함버거트펠겔아우노무테키너와라타마레시어제새벽심장마비로사망한예을이학습회장의마르캅마과과자시오완나리사성그카모테고알아벨브르카메폴리티카나이코노믹토아키테투아치네베로예미케베로예의마르캅마과과자드르치테베고코리아스이코노미 1980초퍼카나지미나시차우테네베로베90초라레예이코노미에드겟예인더스트리얼스트마리예네베레ዶክተሮቹ ግን ቃላቸውን ሲሰጡ ምንም አይነት የጤና ችግር እንዳላሳየ ነው የሊሞት የሊያማማት እስካሁንም ምስጢራዊ ነው ሄርሽ እንደ ሸሸሽ ወይ ምን ይጻፈላስ순강순강야세미순강야씨네너또발새끼야내기코너메르시순강세미에니슨짬버리오예수안에립밑은나그피도함에그다살겠지에시도터뭐자세요안타베트세브나경찰입니다폴리스네아니보호자씨말했지수아베세븐오예저경찰이시면요원에서예수안의굿다이마스테가클알레벳마자가지살레벳예수안이타가빠르니타레니알레쥬아티비노아자가지아시도터야이오샤지سمنت سمنت يا لبقى مال يا لبقى مال سمي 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 ሪፖርተን አሳይ እና ያረከው ነገር ለማስተደስ ሞከረ አንተ አርዛይ ወደ ላይ ብዙ ጊዜ መሪ ሆነ ቆይታል ያንተም የአስተሳሰብ ሁኔታ ተጋዷል እኔ እነሱ መቶ ጊዜ ነግሬ ነበር አዲስ ወደን መሪ እንዳመጣ ምንድነው የኔ ግን ያረኩት ያቶሊ ፊትን ስምን እድሜ ታቋለ ጾታው በሁለት አመታት የትም ባትሄድ እንደብዶረ ጨራሽ አሁን ህፃንን እንደ ማጥመጫ ተጠቀምበታል ሱጀን እኮ እንደ ሆቴል ልጅ ነበርች ለኔ ምንም ፍላጎት የለኝም ያንተን ግንኙነት ከሷ ጋር ላይ ለማውቀ እርሷ በቃ አሁን አንተ አብዳል እኔ ቡድን ሁለቱን ነው ማረገው ያንተ ግዝ ላይ አቶ ሊል ማያዝ ይችላል አብዳል እንዴ እንግዲህ ወሳታና ደኛ አቶ ሊል ያዲ ቃላ መልክት ላከልኝ ያንተን አይጥ መረጃ ከፍባይ ገደልኩብ ጥፋ አንተ ደነዝ ብሎ እሱ ማያዝ አለብኝ ይዘንዘን ይዘዋለሁ ተብቆምታ ይዘዋለሁ
아지? 아지? 마약과 몇 층이에요? 야, 아렌사이즈 부든 መር마리 부든 옛날에 알로? 옛날에 원래 너? 어여 페녹 당신이 제 발로 여길 걸어 들어와 በሁለት እግርሽ ነው እዚህ የገባሹ? ሀኒን አረባሽስ ኮማ አመሰግናለሁ ስላወከኝ ግን እሱ ትንሽ ክፉነት ነው አነጋገረ የምር ታገኛለህ? ሲዮ የኦዮኮን የቀለም አመረቻ አቶሊ ተወራሽ ደላላር አንተ ወንጀለኛ ነው የምትመስለው ግን በደምብ ታውቃለህ ሁሉ ነገር አቶሊን ማያዝ ትፈልጋለህ? ትሽን አርገው እኔ ረዳሃለሁ ግን እኔም መደብቅ አለብህ እዚህ ዛሬ መሞት ነበረብኝ እግር አልሞትኩም ይሄን ነገር ካወቀ ይመጣልኛል እኔ አይለቀኝም ፋብሪካውንም ቃል ሊደብቋል ሞክሩም ጌታዬ የተጎጆች ዝርዝር እዚህ ላይ አለ ማግኘት ለምን እንዳልቻልን አሁን ገባኝ ተመልከት የተጎጆውን ዝርዝር ሁሉም ሰው አለ ስብሰባ ነበረ ዋና ዋናዎቹ አለቆች የሚገኙበት ሁሉም ሞተዋል አይደል አሙኒየም ናይትሬት ቦምብ ነው የፈነዳውም አየህ 2007 እና 2012 ሁለት ፈንዳታዎች ነበሩ ዩኬን ውስጥ ተዛለ እነዛም አሙኒየም ናይትሬት ነበር ያስነሳቸው ተመሳሳይ አስተራር ሁለቱም ጊዜ ያንቺ አለቃዎች ነበር የሞቱት እንደውም አንቺ ነሽ ከዚህ ነገር የምትጠቀሚው አቶሊ አይደለም አቶሊ እኮ እነዛም ቦምቦች ለግልጽ እኔ ላይ ነበር የደቀነብኝ እውነት ነው ኮኮብ ይሆናል ለልሻ ሲያዝ እኔ ነበርኩ ያን ሁላ ከዛ ጀርባ ተደብቄ ያረኩት ምን ያክል ተዋቂነት እንዳተረፈለ ታውቃለህ? እኔ እኮ ያንን መንገዱን ዞር ማስደረግ ነበረበት ሊገለኝ ሞከረ እኔን በዛው አቶሊ ወንጀለኛ ነው ያልሽ ነው ታዲያ? አዎ ግን በዚህኛው ጊዜ ለየት ያለ ነው የእሱንም አለቃ ገሏል እኮ ብዙ ጊዜ አልሆነውም ዜናውን አይተሃል? ይኸው መርከብ አጓጓዥ ድርጅት ሲኦ ሊ ሃክሷንግ ሞቷል የካፒቴኑ የኢንዱስትሪው ያረዛይ ታዛዋሪ ነበር አለቃ ስትይ እኮ እኔ የኮንጎ ፊልም ላይ እንዳለው ማስተር መስሎ ነበር ሰራት ጥንቻሉን ያዝ የሚያድነውን ሻግረል አለቃ በስም ብቻ ነው ሆክሶንግ ሌላ አገልጋይ ነው የኢንዱስትሪያሊስቶችን ለብዙ አመታት አመሳጥሮ ነበር ያቶሊ እዛ ውስጥ እንዲገባ ከዛም አጠፋው መከመጫውን ይደርገው ሰው ይዝም ብላ አልፈዋል አቶሊ እሱ ሰይጣን ነው አደገኛ ሰው ነው እዚህ ጋር ግቡ እንዴ ምንድን ነው እየተከረ ያለው ሰንጆንጀው ባይገደት ካለ እዛ ጋር አንድ የተረፈ ሰው ተዘጋይቷል እኔ እዛ ጋር ባለው አንተን ሰው ወደ ዶክተሩ ሰደው እሺ እንውሻ እሺ እኛ ወደ ቻይና ገበያ ልንገባ ነበር ሳንሳን ያንገተንደ ሽያጩ በጣም ምርጥ ነበር ልክ በሳምሰንግ ደረጃ ያክል በዚህ ወሳኝ ጊዜ ሊ ሃንግ ሶንግ ተፈነገለ ግማሹም የዋናው መስራ ቤት ተራጥሞ ተገደለ ምስንትሽከኝ ለምን እንደያረገው ሳከረው አዲስ ጅማሮ ባዲስ ሁሉንም ነገር ማጥፋት አስፈልጎት ነው እና አቶሊ በጣም ምኞት የተሞላ ሰው ነው ግን ማነው እሱ አላቅም ኦይ አረ ተይ ባክ ፊት ለፊት ምንም አይነት ስራ ሰርቶ ያቅም በሱ ነበረ የተጀመረ ሁሉም ነገር መቼም በአካል ደርሶ ያቅም ከመጋረጃ ጀርባ ነበር ሁሉም ስራ የሚሰራው ልክ ሃንግ ሶንግ ብቻ ነው በአካል ያወቀው ግን ላቅም ላላቅም እችላለሁ የእሱ ማንነት ማጨስ አይቻልም እዚህ ይህ ሰንሰን ይርምን አለ ግን ስሙን አውቀዋለሁ ኩንጉመኒ ማወቅ ፈልግ አሁን ያንተን ትኩረት ካገኘው ይሄ ሲያደክም አልደከምህም አታወራም እንረፍ
해장국 하나 배달시켜라. 내가 밥. 에스키 일레니 쇼르바 으자들링 내가 그 미워라 살려비니 스쿼트 베스트 살려비. 안남 슈퍼림 데모 배워탈레. 나그리오 너브레 에진디 메담. 차에서 약좀 갖다. 시메타 እንዳመጣልኝ መዳኒት የነገሩት ከመኪናይ ሪንግ ሽነን ግመ ስናርፍ ደሞ እግዚያና ባክን ኮምሰረስ ነው ያቃቢ ግብሮ የተሰኑ መዝገቦች ላይ እኔ ላይ ፋይል ከፍቷል እነሱን በመሰረዝ እንጀምር እሺ ሰንጆንጃ ይርም ሰዮንግ라 ሲዮንግራከ ተራፊ 28 አመት የመኖሪያ ቦታ ነበር ፋብሪካው ጋር ሙሉ ጣራው ፈርሷል ግን እሳት አልነካውም ስለዚህ ምን ይኖረው ከሞቱት መካከል የሴት የፋብሪካ ሰራተኛ እናቱ ነበረች ዩፒሉንሱን 56 አመቷ ነው እነሱ ይኖሩ የነበረው እዛ የፋብሪካው ቦታ ጋር ነው አቶ ሊ ደግሞ ወደ አደንዛዥ ፋብሪካ ቀይሮስ ነበር እናም እዛም ቆይቶ ነበር ስራ እየሰሩ እና አንድ ሰው ተርፏል አዎ ግን ሌሎች የሉም አሁንም ሁለተኛ ወለል ላይ የመረመር ነው ግን እድሉ ዝቅተኛ ነው እናም አንዱ ሻ ነበር በጣም ከባድ የማቃጠል አደጋ ደርሶበታል ስለዛም አውጥተናል ሳንቻ ፔንደንኔው እሷ አባብ ነች ከ ያክቲንግደሪ 이선생은 본 수산녀치 코 아톨린에 በጣም ያለምኩት ነበር ስቲቭ ጆብስ ወይ ምናምን ብለው ይሄ አሷ ስራ ነው አይደል ታሳሪያም ማለት ነው በጣም ብዙ ወሬዎች እኮ አሉ ሊክሳንግንግ እንደ ተገደለ የህክምና ታሪኩ ደግሞ ምንም ምክንያት እንደሌለው የልብ ድካም ሲያሳይ የተገደለው ባቶሊ ሊሆን ዴ እሷውነቱን እየተናገረች ምናልባት እሱነቱን እየተናገረች ቆነ ምናልባት ወይም ደግሞ እየተጫወተችብን ነው ሊሃግ ሶንግሪ ስኪታሪ አንግሮስ ሄደን መጠየቅ አለብና አጂ አኒ አክቶ먹고 밥도 먹었는데 ኬኒን ወስዳን በልታ ነበር የምር የስኳር በሽታ ነው ለዚህ ያረጋት ምንጆን ጊዜ አቋጣ ብለች ሹፌሩ ኪኖች ናም ተላል አው ሄዱና ጠይቁት እሱን እሺ አሁን ነው좀 아까 의식이 없다면서. 그러니까 제가 의식 라스 왔다 ነበር 그랬지 ነበር. 아, 라스 왔어 ነበር. 3 대까 소다. 그다음 떴어 ነበር. 닥터가 ያለው 가만까투 በፊት 엔더 아르고린 찰. 호스피탈은 떠빠까. 오침 안 된다. 맞가우치 니제고 네가라초. 리타파브나 아이가밤. 예카르르 수르차노. 잠깐. 꼬이. 거기 다시. 말세 샤짜우츠 스키. 말세 샤짜우도. 그 있던 곳으로 들어갈 확률은 적으니까 예순드카 테카타텔 마게트 아이첼은 멀소 예능기트냐 아데가 클루가 너 미가보 찾고 있을 거야 모자 만겔 켄사 이펠갈 예뜻베카 사라스냐 아비아 메타리자 클루 우스트 거기서부터 나 확인 메탈알리피아온 카메라 있죠알루 근 그자 በኋላ ምንm 이타 우스트 알게밤 병원 내 CCTV가 없는 곳이 있습니까? 여기 호스피탈 우스트 카메라우체 레블루베트 보다 알래? የናቱ የመጨረሻ ቃዎች ናቸው አላይ ሙላ አለሱ ይሄ ቱጌዳ አንድም ካላል ተነፈሰም ሁለት ስልኮችን ይዞ ነበር መልእክት ደርሶት ነበር ከዚህ ወዲህ ያን ስፓምን አይንጎ የውሸት አይመስልም እናልባት ፓስወርድ ቀድሞ የተፈቀደ ሜሴጅ ይላል በቁጥሩ እና ያ አደንዛዥ ምርመራውስ ምንም የለም ሶዮንግራ ሶዮንግራግ ወይ ኦሙኒጋ ራግራግ እናተ ራክ ብላ እንደምትጠራ ሰምቻለሁ አዶ ግን ከፕሩም ታ እንደዛ ብዬ በጠራ ይደብራል ይህ ሰንሰኝ ነውኛ ማን ነው አቶሊ ጆአ እሺ ለዱ ቦ ዞሮ ዞሮ ዲ ዊሰን 한두 개단 정도는 알거 아니야 간테 በላይ
ከፍ ያለ ድርሻ ያላቸው ሰዎች የተወሰነ ያሉትን ማወቀ አይቀርም። አታወራም? ምንም ቃል አልተነፈስክም እስካሁን። ለማን ብለህ ነው እንደዚህ ያልከው? ዝም ያልከው? በእርግጥም እንጂ አንተ በድርጅት ከሆነ ሙሉ ህይወት ውስጥ ያደግከው በውርነት ታማኝ ነው የምትሆነው። ግን በመጨረሻም እናቴ ሞታለች፣ እናም ልትገደል ነበር። ያ ሁላ ነገር የተፈጠረው ደግሞ በአለቃ ምክንያት ነው። መቼም ባላየው በጣም አዝኜልሃለሁ። ለአንተ ታማኝ ውሻ አረ አንድ ውሻ ተረፈ፣ በደም ተሸፍኗል። ግን አሁንም ጭራውን ያሽከረክር ነበር ከሰዎች ፊት። ውሻው ደህና ነው? ፎቶ ልከው ነበረ። ያውንካ ረ እነዛ ጨካኝ ዲቃላዎች ወደ ሆስፒታል ወስደነዋል። ውሻው እንዴት ነው? የእርሱ መቃጠል በጣም የበዛ ነው። ቀዶ ጥገና አሁንም ማድረግ አልቻለም። ድንገተኛ አደጋ እርዳታ እያደረጉለት ነው። አሁን በጣም ህመም ውስጥ ነው ያለው እና የህመም ማስታገሻ ተሰጥቶታል። ሊያድኑት እየሞከሩ ነው ህይወቱን። እሺ በል ስሙ ማን ነው? ጂንዶቄዮ። ጂንዶ ውሻው። የጂንዶ እኮ ዝርያ አይደለም። የእሱ ጉሮሮ ተጨፍልቆ ነበር። ከእንደገና መከፈት ነበረበት በቀዶ ጥገና። አሁንም መብላት ይችላል፣ ግን መጮህ ግን አይችልም እንደ ውሻ። ቱማሉ ይዘንዝኝም ይሮሽ ጉራጉዮ የምራ ቶሊ ነበር ይሄን ያደረገው። የቦርድ አባላቶችን በተመሳሳይ መንገድ የማጥፋት ሀሳብ ነበረው። የሆነ ሰው አናዶት ነበር፣ እናም ይገላቸዋል ሲያናዱት። ልክ አንድ ጊዜ የሆነ ሰው እንዳለው አቶሊ ሰይጣን ነው። ልትይዙ ትችላላችሁ? እችላለሁ። እንዴት? ማንነቱን እኮ ማንም ሰው አያውቅም። እናንተም ደግሞ እሱን አታውቁም። ይዘዋለሁ እኔ። በዓመታት ሁላ በጣም ብዙ ሰዎች አቶሊ ነኝ ብለው ሲያወሩ ነበረ። መጥፎ ነገርም ሲያወሩ እርስ በርስ ሲጠራጠሩ ነበር። የተወሰኑ መጣላቶችም ነበሩ ፋብሪካ ውስጥ። ከኔ ጋር ይሰራ የነበረው ሰው እጅ ተቆርጦ ነበር። እናም ለዛም ነበር ሁሉንም ሰው ማጥፋት የፈለገው። አንተ እንኳን እዛ ውሻ እንደነበር አውቆ ማንም ሰው እዛ እንደነበር እኮ አያውቅም ነበር። ከጉዞ ነበረ ከተጠበቀው በላይ ቀድሜ የመጣሁት። ይኸው አሉ እና ሁለት ስልኮች እነዚህ አንተ ናቸው። አንደኛው የኩባንያው ስልክ ነው፣ ሌላኛው ደግሞ የቻይና ገዢዎቹን ለመገናኘት ነው። አንተ ነህ የቻይና ገዢዎቹን የምጠረው? አዎ። አስኪ ኮድ ነው። አስኪ ኮድ ነው። ነገ ሁለት ሰዓት ላይ ኤከር ሆቴል። እኔ እኮ ዳይሬክተሩን ወደ ገዢዎች ስብሰባ መውሰድ ነበረብኝ። አቶሊ ወደ ቻይና መግባቱ ይሄ ነው በቃ መግቢያው? አዎ። አቶሊ አይመጣም። ግን የቻይናዎቹ ገዢዎች ደርሰው ነበር ስብሰባውን ለማድረግ ስምምነቱን ለማድረግ አቶሊን በአካል ማግኘት፣ ገዢውም ጥሬ እቃዎቹ ኳሊቲያቸውን ማረጋገጥ ይፈልጋል ጥራታቸው። እኔም ደግሞ ማቅረብ ነበረብኝ አደንዛዥ እጾችን ወደ ገዢዎች ለመመለስ ሙሉ ስምምነት ለማድረግ እና አቶሊ ብቻ ነው የሚመጣው። በመጨረሻ ላይ ለኩባንያው እንደምትመልስ ነግራል። እስካሁን አልነገርኩም። እንግዲህ አንተ አሁንም ቻይና ውስጥ ነህ። ገዢዎቹ እስካሁን አልደወሉልህም። እኛ 18 ሰዓቶች ነው ያሉን። ሂድና ጥርሳችሁን ቦርሹ። ሌሊቱ ሙሉ ነው የምናድረው። ተመልከተኝ።
아톨 이밀 너? 뭐 그라이트 했다고? 바이어 진하림. 그리고 진하림. 중국 사람인데. 내 차이나이노. 전남 목포. 그는 목포 코레오스를 소리죠. 한국 살 때. 야그설 소문을 믿다가 코레오스. 최근 길림성은 중국 최대 마약시장으로 급상했다. 실제 시장 중. 차이나 달라고 급이 아래다지서. 맨날부터는 바로는 뜨냐. 만나서 있다고. 예매다노. 사고치. 아래다지서. 젤린이 거다 따라로 급이 얼마 수고. 밀리언 배터리 근데. 젤린 차이나. 예튼 보다 예수 마지막에 예서퍼라. 말하자 일로. 갑자기. 베링가 타토리. 샘플을 보낸 거예요. 거래. 나무나라코. 미펠리고 올해 모모는 얼마나 가게. 자신의 존재를 아는 것만으로도. 진 하림은 꽤나 충격을 받은 것 같아요. 다른 모노벨 아토리. 슬라스톤 과르바마오코. 그날 밤 바로 답이 왔어요. 말씀 받자면 시트에서 또. 이 선생을 만나러 서울로 가겠다. 왜래 서울에 습사반 남이 맞다 아토리가. 아는 사람은 박선창. 안나. 라이카 때부터. 파르크는 미아겐요 송당그. 조직 물갈이 몇 번. 예매점 매료 아반 남벌에. 예를 들어 이제 두. 다섯 달. 리토스는 그지. 아래. 저는 한국 한국. 안나 아무튼 보라수 외직하니요. 어수노. 대기업 출신다. 고백노. 처리가 깔끔하다고. 야우 한게 아이러만 그러니 야스라라. 작년에 공장에서 이권 싸움이 있었을 때. 코프레이트 알론이 예제바 슈카니 때까만나. 입지가 더 파브리카가 리비드브나 베르자 주게 오나우토토 아카바비온 답고 진하림을 실제로 만 가지고 주게네 진 하림은 아긴토 다고 만눔 사약업 진 하림 만눔 사이토 수나약업 자리네 버스노 마토케네 버르비니 박선창 미팅 시간을 1시간 레 파르크 순창데 장소는 14월 14일에 사라드만 가로 진하림은 예정대로 8시 그 진 하림 이곳에 사슬라이 엔데 테카타로네 달 우리 각본대로 스무만넷은 나르갈린 르크 엔데냐 스무만넷 우리가 먼저 엔데냐 엔데 사프노 타르고알 스무만넷 마지막에 엔데냐 엔데가나니 와데 맞투안 무슨 소리 누가 우리는 꽤가 일어나쳐 나버리 미스니 꽤 일어나쳐 나버리 안드 수아말레 다쳐 맞습니다 회장님 살람 기태 처음 뵙겠습니다 박성준 레토 아웃까지 됐을 리냐 박성준 영광입니다. 그린이요. 이제 저희 먼저 가서 준비하고 있겠습니다. 릴라뇨크 플가이른 떠브갈른 등장했어요. 에요? 마투알. 너 누구냐? 만나한테. 네, 제가 오늘 뵙기로 했던. 아니네니 프로그램을 해서 바로. 야스쿠. 안타토리네? 아닙니다. 저는. 아이. 나는 이 선생 보러. 아니야 돌릴로 레마이티 메토드. 그 회장님께 원료 받아서 제품 완성. 간테 트레코시나 우머트맨 사로. 아수 데모 카토타 워란테 아마타추알. 감사합니다. 아마세그나루. 저희 회사도 옛날 레지트고 예라소 아스테라라고.
내가 서울에 왔다는 게 무슨 뜻인지 아냐? 왜 서울 멈다티 얘네 트르구문 딱 알래? 난 내 집에서만 산다. 히오티는 야살렵고트 애지 베이투스트 ብቻ 너 አልቋዘም ነው አከናገም ስልጥብሽ ኮስልኝ ሶዳ ነገሮች ያናድዱኛል ከዚህ ጀል ኮስልኝ የባሰው ነገር ደግሞ ለሪት ጆንኩ የኤልጂ ማሽክሩ አምፖሎች ናቸው እነሱ ራሴን ያሳምሙኛል ይረፍኛል ነገ ሶውረ ወጣ አኔ ወደ ሶል መጣው አቶ ለት አለ እት አኔኮ ዮነ ማንም ሰይል ለነ ብር መሰለኝ ማናቹ እናንተ የኔ መከመጫኮ ካቶሎሚን ሆጋ ጎን ነበር ያንን አይው የሱ ፍትኮ ወይኔ ከኔ በላይ ትንሽ ነው የሬድም ደስ ብሏታል ለሚኖውን ፋሽን ሾ ቲኬት좀 구해 드려요 ለፋሽን ሾ ኮሎሚንሆ ቲኬት ገዝቻለሁ ስለዚህ ኮሴንግ ሞኒ ቀደም ብሎ መውጣት ከፈለጉ ከኛ መንገድ ግን ላይ ዞር ለማለት ከሊን ሚንሆ በስተቀር ሌላ ነገር ምን ሊኖር ይችላል ይሄው ስጦታ እንዴ ማይታየኝም እ ታባለ ያምራል አሮን እኔ አላቅም እኮ እንዴት ከረባት እንደማሰል ኢንተርኔት ላይ ነው የተማርኩት ከኔ ተማራ ሳሙኒም ወይ ዘሪት ሳሙኒም ይሳንዳይ ቢይ አንቺ የመረት የምትገርሚ ቆንጆ ነሽ የሞዴል ፊልሽ ሷናይ ፊት ነው ያለሽ ግን የሞዴል ሰውነት አለሽ የድሮ ቻይና አባባል አለ አንድ ሰው በጣም ብዙ ጥሩ ስራ ከሰራ ሞዴሎች ትንሽ ጡት ነው ያላችሁ ነገ ጫሚ እነዚህ ትንሽ ናቸው ቻጊ ይቆ እዚህ ጋር ያለው ነገር ይሄ ነገር ጫክቱንጂ የውሸት ነው ቀሽም ነው ቶይ ወልዮ ደጁሽን ቡን የኛ አክራቢ አማቺ ፒራሽን ጎ ኢስሽ ማንጀ ካንዞጉ ነው የሚሰራጩ ካስፈልክሽ እንደዚህ አይነት ነገር ቻጊያ እዛም ሰዓቶችም አሉ ውዴ ቶኒራ ተሰያጭ ነው እውነተኛ የሆነ ቃግዛ ድመቴ ውሮ አቤት ሰዲያ አንዴ ስሜ ቱራባ ተሽከርከሪ አንተ ቀሽም የውሸት ትገዛለ ፎርጅድ ይሆነካ አይ ንድሪ ናረል አንዳንጎ ሐናማንሩዶ ማንነቴን ለማውቃቹ ወንጀል ሰሰኪ እሄ ደነስ እዚህ መጥቷል እዚህ ጋር ያለው እንደውሻ ምግም መጠቀም ይችላልን እጅሪን ስትሰጥ እሄ ልጅ ግን መቼም መስመሩን ጥሶ ያቀም ያ ጥሩ ነው አይደል እሱን ነው እኔ ሰራተኞቼ ውስጥ መፈልገው አዎ ሹንጋ ማንጋዶ ኪቦኑን ግማሽ መንገድ ደነዙ ይተበቀ መንገድ ነው ኮሪያኖች ያነን ጥክስ የሰሩት እነሱ ናቸው ይጆንጃ ሹንጋኒያ እገነ መቼም ግማሽ መንገድ አይሄዱም ተቆቆ ቻቆ ሞቃትም ሆነ ቀዝቃዛ ወይ ሙሉ ለሙሉ ወይ ባዶ ነው አቶሊ ወይ አቶሊ እኮ በጣም ቀልደኛ ሰው ነው እኔ ናሙና ልክለታለሁ ስራ መስራት እንደምንችል ተስፋ አረጋለሁ ወይ ታቃለ ናረን አንዳጎ ሄዶ ሰዎች እኔን ሲያቆኝ እንኳን ሲድል ሳልዩ እንደማያቆኝ አትመስላሉ ራሳቸውን ለማዳን እ ይብቺ ዘክለ እናንተ ብድጅሎች
መልሰ አሁን ልገል ይችላል ወቆጅመን ታውቆት ምንም ማጣው ነገር የለኝም እንደውም እኛ አደጋገጥሞን ነበር ኩባንያችን ጋር በቅርቡ ኮሬ ታጅሮብሲ እኛ ፋብሪካ ጋር ሳተ ተነስተ ነበር ነገሮችን ረብሽዋል ለማገገም ረሰርተናል በቀጣዩ ስብሰባ ላይ አቶሊ ጋአካል ያገኛል በድጋሚ ቅርታ ጠይቃለሁ ስላልተገኘ ስለዚህ በዚህኛው ጊዜ ለየት ያሉ ናሙናዎች አዘጋጅቻለሁ ኢልቸነ ሶገድሪያታን የባለፈው ጊዜ የነበሩት ይጋን ቻይ ቻይ የዋገር ድግግቦች ናቸው ተከታታይ ይሄኛው የመጀመሪያችን ምርታችን ነው ላይክ ይጃ ዋገሩ በጣም የተለመደ አይነት ነው ላይክ ያገን የተለመደ ነው ከባድ ኃይል ያለው ምን ታስባለ? ገቴ ወልሉን ኦትኬ ባደምን ደግስምካ እንዴት ነው ጥሬ ቃዎቹን ምን ወስደው? ምን ነገ ኮሪያ ካንተ ጋር ስራ መስራት የምፈልግ ይመስላል? ጌታዬ አንተ ሽጉጥ እኔ እኮ በደሞዝ የሚከፈለኝ ሰራተኛ ብቻ ነኝ። ሄጄ መልሼ መናገር ያለብኝ ነገር አለ። ማቀርብለት አለ ላልቀኝ። ይደወልላችኋል። ካንዳችሁ ከሁለታችሁ አንዳችሁ ዛሬ የጥሬ እቃውን ሰጠሁም አልሰጠኋችሁም ዛሬ ወይም ሁለታችሁንም ገደልኳችሁ። ለጊዜው ዝም ብላችሁ ተጠብቁ። ቶሎ በል ጊዜ የለንም። አንተ መጀመሪያ ሄድ ሩጥ። ሞኒተር ዋግነኩዮ ይዘ ቻንግ ደርሰናል። እኛ ከሞኒተሩ ጋር ሁሉም ነገር ተዘጋጅቷል። ፈራ ጀሰክ ኪሊምሰንግሶ ኬባ እንደ ውሻ ምግብ ልትጠቀሙ ይችላሉ። እንደ ውሻ ምግብ ልትጠቀሙ ይችላሉ። ጀሊንስ ኬባ እንደ ውሻ ምግብ ልትጠቀሙ ይችላሉ። ጀሊንስ ተሰ ካቻቼስ ተገዘዮ ወታቹን ያዘው እና ተዘጋጅ። ሁለት ሰዓት ካምስ ተባት 3 ደቂቃ ብቻ ነው የቀረው። የኛ ሰው እዚህ መጥቷል። እንጀምሙን ታይ እግ ትረጭ ስለ ሊክዮን ፋብሪካ ሰማ ያሳዝናል። ዘይት ፈጠሩና ትጋ ገነ ይጎረ ኮልም ወጋጅ አስሽብታ ሺ የሚጠጉ ሰዎች አሉ። እዛ ጉዳይ ውስጥ ያሉ አንተን እንደተናገርከው የጨው ፋብሪካ ዝግጁ ነው። አሁን አናጥፋ
ምን ነገር እንዳናበላሽ ግማሽ መንገድ እኮ ደንነት ይተበቀረ ቻ ነብቴ ማሙሪ ሰው እንጨርሰው የኛ ሰዎች ደንጉ ከዛውን ኑታ ትንሽ ነው ቀረኝ ከሊፍቱ ይወጡ ነው ወደ እናንተ መንገድ ይመጡ ነው ውጣ ከዛ ግዚው አብቅቷል እየወጣው ነው ቆይ ቆም ቁጥ ቆቀስምዳ ቻ ቱሙያ ተጋቱ ላይ አልፏል ዱ ይሆነ ወታ ተደበቅ ቻ ካሚዳ 10 ሜትር 10 ደቂቃ ነው ቀራችሁ ለመግባት ቡርኑ እንዳትፈሩ ተረጋጉ ዱ ቱሙያ ተደብቃል ጭጥም ተበቀይ ደራን የቱ ጋር ነው የምደበቀው የፈለከ ወታ ተደበቀ አንተ ጅል ዋንቻሆ ቻንቴ እሺ ወደ ዘና በሉ አታስቡ በሩን ብቻ ክፈት ሰንቻይራን አኔ ፓርክ ሰንቻንግ ትነኝ ስለታወቁ ክብር ተሰምቶኛል ወጭማ ቢዛና ተጫማድ አትሳቅ괜히 내 마음에 들려고 웃고 허리 굽고 아니 일마스 담아 맞목크 어차피 마음에 안 알어든 도로도로 에테이 선생님 저희 먼저 왔어요. 엘라뇨크 플루간타 헤렌 떠비갈레. 아토니! 난테우치 코 미트가르무 나추. 난테 뭐. 마제머랴. እኔ ጋር ተደውላላችሁ መጣላችሁ አቶሌ ታለ አ ኦነሩን제가 먼저 뵙고 인사 መጀመሪያ እኔ ዛሬ አገኛለሁ በቀጣይ ጊዜ አቶሊ ሄኛ ና를 እኔን የሚያቆይ ሰዎች እንኳን ያስመስላሉ እንደማያቆኝ እራሳቸውን ለማዳን እኮ ሀናማኑሩ ዮጊሳ እኔ ለማውቆ እንጀል ሁላችሁንም ላጠፋችሁ ይችላል የውስ ዲድል ቦጋሪ ማንታው ካቱ እንግ ላተ ለገለጠል ይችላል እዚህ ጋር ምንም ማጣው ነገር የለኝም ገባ ገባ ወይ አዎ ተጣ ግን ሰደር ጆት ነው ግን እሱ ይሄ ምንም አይልም ለምጪንን ደጋ አፍሶ መቼ መስመሩን አልፎ ያቀም ክረማሽ ይሰጂ እሄን ነው ሰራተኛው ውስጥ ምፈልገው እሺ አሳየኝ ወዛ ወአምን ያመኩማ አንሽ ማሽ ደምታ ስለጥበቃ ምንም አትጨናነቅ በድርጅት ውስጥ እያንዳንዱ ሰው የተወሰኑ ሰዎችን ብቻ ነው የሚያቀው ከላይና ከታች ያለ ስለዚህ ምንም አይነት አደጋ እንዳይፈጠር ናሙናው የላክነው ከዚህ በፊት የላክነው ወጣ ያለ ነው የኛ የተለመደው አይነት ነው ቆይ አንዴ አረ ወለሮ ዲኮ ሰክለ ታክቱ ወይረ ምንድነው የተጠቀምኩ የኔ አከልሱን ነጭ ለማድረግ ላይከማዛ የምር ላስቲካ ነው ክርታ አሰሰዮ ደና ነህ ደጋጭ ምን ሆኘ ነው ፈጣሪ ከንቻስ ችግር የለውም ወይ ዘሪት ራስ ያረጋዋለሁ ግዴ ጀጋ ላንተ አዘጋጅልሃለሁ ወለቡት ተጠሩ ለየት ያሉ የጥሬቃዎች አሉ። እነዚህ እነሱ ናቸው። ስለዛም ምርጥ የሆነ ምርት ነው ምናገኘው እና ትክክለች እኛው ደሞ ላንተ በልዩን የተያዘጋጀውት ነው። ايه አዲስ ምርት ለቻይና ተጠቃሚዎች የተሰራ ነው
የቻይና ምርጫ ነው ሶምኔ ተገናርጎ ዳይሬክተር ላይክ ካስማን አስቸው ላክያን ብቻ እናርግ ዛሬ እኔ ስለ አዲስ ምርት እኮ ገና አልነገርኩትም ምና ለቀቀኝ ከሄክተር ማናሽራክ ለክ እንደተቃድ እንደታቀደው ብቻ እንስራ ይሄም አይረባ ትንሽ ደነስ አንተው ዚጋ እሺ ግዴ이쪽부터 차례로 높아 줄 겁니다. 안대냐옹 ከሌላኛው ጋር በቀደም ተከተል ታረጋለ አንደኛው ከዚህ ያለውን ከዛም ቀጥሎ ያለውን እንዴት ነው ታዲያ? አንቲካላ ዲጋ አቶ አሊ አንተ ነህ እንዴ? በቀጣይ ጊዜ እሱ ይመጣል ቃል ገባለሁ። ወደ ሶል መጣል ያልኩት አቶ ሊ ለማገናኘት ነው አቶ ሊ በቀጣይ ጊዜ ካልመጣ አንተ ነው መጀመሪያ አንይከ መታፋ تنفس كده خليني اقوي واك اكن سيغا تشو نمسمتا كمسمر الفي نبر ازنالو سما ادرا يغرا ايه سمنت قال تساكا اني انتن ተጀማሪ በረዶ ሁሉንም ያለን ነገር አንተ ቶሎ በሉ በረዶ እዚህ ጋር ቶሎ በሉ ድባው እዚህ ውስጥ ድባው ለምን ቆንጆ ነው ማውጣት አለብን እሱን አይዞ አንተ ንዱጋንዲ ሞት ማን ነው ፓርክቶ ቻንገን እንድታናደኝ ነገር ሰማይ ሳይወድልን ላይነር ብለን የምርታት ባለ ጌታ ይቆይ ስኪል እንደሆነ ባለ ሄንቶ
ምንም ብቻርክ ምንም ነገር እንዳታርግ ያንተን አሳብቶ አንተ ያየው ነገር ኩንኩሽንኩ ህልም ነው ከኔ ጋር ትጫወት ጆክሽና ሞቱ ያለ እኔ ምንም ነገር ማድረግ አትችልም ቶይ ይከንታክሽኔ ከመጨረሻችን በፊት ራሱ እኔ አንተን ወደ ትርቤት ላስገባ ይችላል መልእክት ነው ከጂን ሃሪም ኮሬ ስምምነቱን አረጋግጥ ብሏል ወልዮታ ተግሽክ ናታም ጥሬቃዎቹንም አመጣለሁ ብሏል እንዴ ዋንክ አንተ ደንስ ትላንት ሴቶቹን አውጥተ ነበር አይደል አንድ ሴት አውጥተ ነበር근데 약을 어디서 만든다는 거야? 옛 노그나 아른자이초촌 미세루트. 공장은 다 타버렸잖아. 파브리카 어떻게 들어갈? 태안에서 옛적 파브리카 알레 티안. 제품 퀄리티. 잘로 트라투 브르트 노. 기술자가 둘 있는데. 오라트 케미스토츠 아루. 홀레툼 지네소츠 나초. 둘 다 선천적으로 즉으로 안 되는데다가 작년에 바타바트로 시그라뇨 카데가오 보하라 카발레포 아메트 보하라 라비초오 노 미세루트. 연락도 대화도. 아온 님 붙자 노. 미안나 회사 소속도 이젠 아니고요. 왜 너랑만 대화를 해? 쿠바리오스도 말하는 거지 와라. 저랑만 대화가 되니까. 아니 비차 아니 마우라트 미치로 언네수. 살람 게테. 네 팀장. 나지가. 이리 와봐. 나 아직 그래 너무 커. 보알아 느껴냐야 어 የምልክት ቋንቋ ተርጓሚ ነው ሰላም ሰላም አኔ ጆን ሆነኝ ጂምሶሂ ወልቴን ግተስምዳ ايه ካሜራ ቀጥታ ስርጭት ነው ዘውየ ቆንጆ ይሆንክ ነው አይደል አንተ ደነስ ሁሉም ነገር ንገሪ ችግር የለው አትከፋፋ ለክ ቴሌቪዥን ቆቆም ነው ስሩጣ ከዚህ ምን ማለት ነው ውጣ ምንድነው ችግር ዝምበል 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 ባካተ ዝምበል ዝምበል አይ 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 እነን ከቻይናዊ ሰውዬ ያመጣውት ከየትኛው ቻይናዊ ሰውዬ ያንይ눈튀어 나오게 많아 ብዙ አይኑ ጎልጎሎ የሚወጣው እሺ በቃ አውጣው እንደ አንድ ሁለት ሶስት አራት እንዴ ምን አክል ነው ያለው በሁለት ቀናት ውስጥ አራ አይሆንም ሁለት ቀናት አሬ ማረጋችልም በርግጥም ይችላልላችሁ አንተ ቢሆን ግን ምን አክል ነው ከኛ ማውጣት ምን ፈልገው መጠቀም ፈልገው ያላችሁንላ መምጠጥ ነው ፈልገው እና ይሄ የክረምት ካምፕ ምንድነው ቡና ጠጡ ገደል ግባ አንተ ገደል ግባ አርግ ያለው እኮ ሱንኔ በቃ ወርጋም ያርገው አንተ ሄርና ጀንታተ እራት ሰራላ ቶሎ በል አርባል ይውፍዚ እንብላ ስማ ምን ነው ችግሩ? ፈንዳታ አለ ፋብሪካው ጋር እናቴም ሞተች። እገነ በጣም ብዙ ፖሊሶች ነበሩ። ቀብርም ላስፈጽል አልቻልኩም። እናቴ ሞተች?
저쪽이 어디야? 배세면 먹고 레이프 가르면 내려. 크로커. 가져와. 암톨린스키 크로커. 아줌마 생선. 아사 도어드 코르벳. 아 도르벳. የኛ አባት በመተ ጊዜ የሱናት ተመሰነ ነገር አርጋ ነበር ለኛ ትክክል አስተውሳለሁ ይሁንና ጭኑን ጎን ስትሞት ማንንም ሳይኖርም ስለዚህ በርግጥም እሷ አዚት መጣለች እነሱ ሮቦቶች ናቸው እንዴ? እንዴት 30 ሰዓታት በቀጣይ ይሰራሉ? አንዳንድ እዚህ ይጠቀማሉ። እኛ ቡና ነው እየወሰድነው። እንዴ ናቸው እነ? እኛ ፋብሪካ ውስጥ ፍንዳታ የነበረ ይመስለው። ወይዘሪት ሆን የጎዳ መረጃም ያተገይቷል። ይሁንክ ፋብሪካ ጋር ነገሮችን ስብስብ ያደርጋል። እሷ የሪሳ በርበራ እሷ የግፊት መድኃኒት እንደወሰደች ነው የሚመስለው። ከመቀነሽ በላይ የመድኃኒቶቿ ተቀልቅሎ ነበር። ምንም መረጃ የለም። ፈላሹም ላይ ስለ ዳይሬክተሩ አቶሊ ቃሽቷታ ቀጥቷታል እሷል የታይ ይሄ ራክ ላይ ያለው ፋይል ነው እነን ሰርቫር ውስጥ ነው ያገኙት ማነሽ እቺ ንጉያ እኔ አይደለሁም በርግጥም አይደለም እንጂ አንያ ንጉያ ምንድነው አንተ ግን እሱ ባዘ ገን እኔ ነኝ ዲቃላ ሲጋራ ላጨስ ይችላል በየወሩ ዩፒ ሶንግ ሆንኮንግ에서 바나나 컨테이너를 받았어요. 예바 예 무즈 컨테이너 홍콩이 메타 ነበር. 20 킬로그램 무즈 ደግሞ 1.5 메트 ነበር ወግን ያንዳንዱ. ልጅም አብሮ ይሳፈር ነበር ሁሉ. 8 አመት ነበር ያኔ. 사진 속에 영락이는 그 아무 때 용크라크 포토 우스테 마키나 우스테 시데바크 ነበር 파브리카 우스테 나 대게제. 나 까터루트 좀 버려. 저는 영락이 옷을 예술 립스 립스 ነበር 밥을 먹었어요. 그숨 따바발아 ነበር.
서영락 취약 통지서. 마스터가 깨알라니 심했다 그래 트머스 베이스인데 서영락 이름으로 주민 등록증을 받았고요. 제고 치마토케 아송교와케 갓 갑보 벤데자 아니 소교안 락 홍쿠 웬 말일로 누가 오기로 됐어요? 메타 비코 아이 만남 수 있을 사람 없어요. 워러스 그만나 ምን ነገር እንዳልተፈጠራስ መስል እንዳትረሳ የተከታተልኩ ነው ሂድ하나는 박선창이고 안되죠 파크 송찬노 3 알로 레라 여기선 차량 번호가 확인이 안 됩니다. 다르가만 많이 탈출은 거지가 오니. 지금 내리는 놈들은 경호원들 같고. 딱밖에 맛을 알라는 데냐 미워도. 꽤 안 돼. 내라 소화 알라면 기나 왔어. 누군가 있다. 엣! 아래 바닥에 좀 하노. 다이렉터 브라이언 이제 맞춰. 맨? 브라이언? 브라이언? 다이렉터 브라이언 이제 맞춰. 브라이언 이사가 왔다. 파크 순네 알로 브라이언 브라이언 سلام بل 인사드려요. 에이 브라이언 이사님. 리스트에 없던 놈이다. 수냐 즐즐라 예레 소용 락 화가 많이 나죠. 다나다 라를리 야전크노 니데트 우스트네 오구라 속이 뜨겁죠. 우스트미 테카텔레노 아들 그럴만 야미떠벅노 부즈 네거 아살리팔 타페트로아이노 그럴만 돼. 야안타 하이마노트 민든노 아토시오 종교가 뭐 말리슬렛 대답하네. 지그레롬 괜찮아요. 믿음부터 반대 ነገር በማመን ልትቆይ ይችላል። 아무나ት ብቻ ነው የሚያደነ ስለዚህ ተረጣረን ተው ማጅ ማላሻስ ብሏል። በርግጥም지금은 흔들릴 수 있어. 안 되면 알바트 아우네 드나데도나라. 아우. 에서 지그레 일로. 중심은 내가 잡아 줄 테니까. 근데 토르그나 알파그델레. 알토. 아니 라이 메머코스 지랄레 메데겁 지랄레. 에시. 아톨이 너 DNA 샜대. 이선 만나지네 약간. ያክል ግዜ ነው ያስተነቀኩ። እሺ በልኩ። መግባረን አስተካከል። አይኑን ጎልጉዬ ሳላውጣል። አበቀደይ ስለ ሲዮ ያን ግራክ ይቅርታ ጠይቃለሁ ለቀደሙ እንደውም አክርቻናዶ ጀጋ አሁን እኮ በደንብ አረጋግቻለሁ። ከዛሬ ጀምሮ አሰጠው
ያለ እሱን አርገው ግንጌታዬ እሱ ቋላፊ ነው ሁሉም ግንኙነት ቸክል ማቆ ይዘዘ ስለዚህ ለጊዜው ይቦንቀጅማ ስልምንድሪንግ አንይ ያቆ ጥያቄ አልነበረም ማን እንደነበር ደረስክበት ሁለተኛው ኤኦ የመርከብ የሲኦ የመርከብ ሊ ሃንሶንግ ነው ማን ብሪያን ሁለተኛ ስሙ ሊዮን ሙን እሱ ካናዳ ውስጥ ነው የተማረው ሚኒስቴር ለሞ አምስት አመታት በፊት ተባረው ነበር ኮኬንን ላማኞች በመስጠቱ ኬስ ለመሆን ነበር ካናዳ የተማረው ኤኦ የመርከብ ድርጅትም ሾሞት ነበር ሌላ ሀገር ሄዶ ኤኦ የመርከብ ሄደን ሁሉም ነገር አይደለም ሰው በመግደልም ስድስት ገዳዮች ሞተዋል በልብ ድካም በተመሳሳይ ቀን ሊሃንግሶክ ሞቶ ነበር በልብ ድካም በዛ ቀንም ግን የሱ ውድም ተበቃዎች ለክ እንደ አቬንጀሮች ናቸው ወንጀል መክሰስ ቀላል አይደለም አዲስ አንቀጹላ ይጽፋሉ ካስፈልጋቸው ገና አላበቃ ሊ ኢን ሙ Director Brain Abe Brain Ah yeah, 이사님. 자 이번 거래까지만 눈 감아 주시면 Land Agreement 제가 Rakam Bto 책임지고 정리하겠습니다. 라세 보하라 아긴체 가파도알로 빌라기지오 야스펠레가날 진함림 Rakam Bta 는 미야므노 무보다 소운 엄나 예 쩌 파브리카오 그 서들이 없이는 야라수 마사라트 카바로 에순 카바르노 아훈 ፈጣሪ ሽዱዋሽ የታወይ እንጸልይ እስኪ የታይ እባክህ ምንድነው? ፓርሳመኔ አቶ ፓርክ ምን ያክል ግዜ ነው ላንተ መናገር ያለብኝ? ምንም ተፈጠረ ምንም መቼም እዚህ ልታገኘኝ እንዳትመጣ አይደል? መሰረታዊ ህጎች ካልተከበሩ ወዲን ከልቡገን ቻንቸረ እንግዶስ ወደ ተረጣሪ ሁላችንም እንገባለን። አዝናለሁ እኔ ነገሮችን አስተካክላለሁ እና ሁሉም ይስተካከላል። አሜን አሜን። አሜን ቆንጆ ስራ ነው የሰራችሁት። አራታችሁን ጠብቁ። አሺ ጆንግል ጆንጉ እዚህ ጠብቁ። ለካቶሊን እንዳሰር ፋብሪካውን ሰዎች ሶንግዶን መጀመሪያ አንተ ዶንግ ዶንፖን ከኔ ጋር ተወስዳለህ እና ምርቶቹን እናደርሳለን ከዛን ጨርሳለን ገባችሁ? አዎ
다 나오노. 뭐네 የቀለልክ ነው እንዴ? እኛም በመኪና ጭነን መጣን። ይሄ አይደል? 180 ጋጭ ነው። 18 ሚሊዮን ዶላር የሚያወጣው። ቻ ወንጆ ቹ መጣው። ማን ነው አብራይን? ድሮውን ጆን እንደ직접 본 건 저도 ለመጀመሪያ ጊዜ ነው ያየሁት። በሰም ብቻ ነበር ማቀው። እና ፓርክ ሶንግቻንግ ፓርክ ሶንግቻንግ ፒጎ ቦን ለሃም ዶንግ 12 ሰዓት ላይ ያቀርብለታል። አዎ አንዴ ጠብቀኝ። አንተ ትንሽ ቆሻሻ ለምን ሆቆ ፍቅረኛ አለጁ? ለምን እንደ እኔ ያክል ዝረክረክ መጥቶ ነው? ቸልቸል ማኒ ኮሪያኖቹ በርግጥም ችሎታላቸው። ምርጥ የሆነ ኪሚቺ ሰራላቸው። ሰሚኮንዳክተሮችም ከመሰስተላለፈች ምርጥ የሆነ አደንዛይቶች ከጀንኬሱ ማመት ይሰጣኒካ ታይም ደስ ብሎኛል። አንተ እንደረካ አስተሰማ ስራ ስሰራ ዋናው ተቃዩ ነገር ሰዎችን ማወቅ ነው። ሳላም ጋር ነን ቆይ የናንተ ገንዘብ ህይወታችሁ ላይ ነው የሚወሰነው። እንዴ ቡሱን ስሩ ከኔ የሰዎችን ሁሌም በትክክል እንዴት ልትገምቱ ይችላልላችሁ? አኔ ሻማን አይደለሁ ጠንቋይ። የኔን ስትራቴጂ ታቃላችሁ? ማንንም ሆነ ማንንም ጉካጂ ቪሽ ያንዲ ቃላ መቼም አላም ነው። ወይ የጀንገቶ ኦፕተን ቻርል ሊዶግኛ አረንዛይቶቹን ወዴት ነበር የምትወስዱት? አዝናለሁ ጌታዬ። የኛ ስምምነት ነገ ነው። እና የት ነበር የነበራችሁት? አቶሊ ያንተን ምርት መጀመሪያ መርመር ፈልጎ ነበር። ተቃሚ ስምምነት ስለሆነ ቸጎ ማራን ጎይ ዛጋ ያለው ሰይ እሱ አቶሊ ነው። አረ አይደለም። አንምጣ ተከል አይደለም። አንይ ዝራው እይ ሰው ያቶሊ አይደለም። አንተ ደሞ ፖሊስ ነህ? እናንተም አትረቡ ደነዞች። እንዴ ያ መኪና ራክም ይነዳው የነበረው አይደል እንዴ? የሆነ ነገር ተበላሽቷል። ሁለታችሁን እዚህ ጋር መግደል አሳፋሪ ነው የሚሆነው። ወደ ጅለን ልመለስ እቆራርጣችኋለሁ። ላሳይም ከመገብኳችሁ በኋላ ሁሉ ነገር ይጠፋል። አንተን እቆራርጣለሁ። ቆይ አንዴ እባክህ አድነኝ። ምን አድነኝ ነው ያልኩት? ሰለሰለጉዩ እ አሁን እኮ ወደ በጣም ዶክተር አንተ ደነስ ዶክተር ዶክተር ተረስ ዶክተር አይድራ ደና ነ ዶክተር ቻናማ እጭ
잡고서 안 되까나. 되나 네? 되나 네? 그죠. 형이 형 내는 좀 갈라. 만네 버리는 타스 원테니. 안되네. 안타 왜 여름 마트라 봐서네. 가라 저럿. 문. 안디 가라. 아들 가다가 살고. 아고데. 아고데. 안터 맞으라 봐. 아고 되면 말할 텐데 나 타고 아뜬 끝끝 쫄지 마 이 새끼야. 테레스 그냥 안 쩔었군. 나 지금 뭐였어 이 새끼야. 늦어가이 아이씨 죽었대. 총내놔 이 새끼야.
파트롤 사커루 락 라 ለፓርክ ሶንግ ታንግ ደውል እየረፈረብ እንደሆነ ንገረው እንደምትረብ እንደምታረብ 24 ሚስኮል ይችላል አቤት ስማኝ ነኝ አደጋ ተፈጥሮ ነበር ያው ይሳቁ ቆይ ሰጣ ዶንጉ ሞቷል ምን ወይ ዶንጉ ሞቷል ዶንጉ ወጣ ምን ጌታዬ ምን ተፈጠረ ቦምብ ተቀብሮ ነበር የጨው ፋብሪካው ጋር ተኝ ሰልጭ ደይሱስም ፈነዳ ፈረሰዮ እና ወጥመድ ነበር እነዛ ወንጀለኞች ያረጉት ዶንጉ ሞቷል ውጣንተ እዚህ ጋር ለምንድን ነው ማትነግረኝ ፋብሪካው ደምሰክድም ቡጃማ ቆይ ተቆየ ይያነሳ ያሉ ሰዎች ታጥቀው እንደነበረ ንገረኝ እጅ ተቆርጦ ስለነበረ እጅ ከተቆረጠ ጊዜ ጀምሮ ሽጉጦችን ቤስት የተሰሩ ቦምቦችን ለመከላከያ እንደሚያስ ለማወቅ ነበር ግን ይጠቀሙዋል ብዬ አላሰብኩም ነበር የደወለለት እንደምኛ አሁን ማግኘት አይችልም እጅ ዶሻል እጅ አንተ ማትረባ አደነስ በጊዜው እንደርስ አልቻልንም ነበር አዝናለሁ ጥራት ነው ዋን አንተ ብትኛ ምን ታስባል አንተ ብቻ ነህ ብለህ ነው ታስባል ላስያ መስራት የሚችለው ብለህ ለማንኛውም ነይማ አብቅቶልሃል አንተ ይዘክነስ ምርቱን አድርሻለሁ ይደወልኛል አቶ ልዩ ሲጨርስ መመርመሩ ዶንጉ ላይ የተፈጠረው ነገር ይፈጠራል ብዬ አላሰብኩም ነበር ምንም አልኩ ምንም አንተ እኔን አታምነኝም አይደል ግን ጌታዬ አስማትም ደግኝ እኔ አስፈልግሃለሁ ጌታዬ ካቶሊ የተላከ መልእክት ነው። ሰንቾክ ሰሙን ጀምደው። ስድስት ሰዓት። እሺ። ታሚና። ባብርታ የትኛው ተባብርታ? የሶላ አካባቢ ነው? ሶላ አካባቢ ላይ ራሱ እኮ ከሃ በላይ አሉ። ጌታዬ አንተ ስታሰበው መቼም እንደዛ አይደለም። ጌታዬ አይነን እንኳን ምንም ሳትተራተር ዶን ወንግ ኪል እንደ ቾስኪያን ከካ ያሸለው ተገድሏል አሁንም ለምንድን ነው ከዚህ ጋር ምን ነው ለምን ዞርበል ነው እሺ ጫይ ዘንዘን አቶሪን እናገኘው ተነስ አንተ እኔን አታምነኝም ከጅማሬው ጀምሮ እኔ አንተን አምኛ አላቀስ ችግር የለውም እንጀስም ጋ እኔ አንተን አምናለሁ ሰንቲም ላይ ቢደንካ ቻፎን ጁን ሞቷል ኦይ ዮን ኦ ሞቷል ሊ ሃን ሶንግ ሞቷል አቶል የሚል ነው ወርድ ላይ ተፈቀደ ተመናሩን ትራቨል
አንተ ስትገባ ወደ ጣቢያው ጋር ይፈትሻል ኤሌክትሮኒክና መሳሪያዎች ማንጣታችሁ ምን ያክል ቡድን ሰዎች አሉ የሚመጡ ነክል ግዚ ያላችሁ አሁን እንዲመለስ አሳምኑ ቻይዱ ኢንሰንሰን ቻክስ አቶ ሊል ማያዝ እንፈልጋለን ተፍሻ ሌላ ነገር አለ ይሄ ላንተ ነው እኔ ዘጋጅ ጣቢያ ኮሚናል ዮንሳንያለሰ ዮንሳን ጣቢያ ነው እንዴ? የስዋይል ተራ ሽውን ነው ጆኔ ሰላም ጌታዬ። ወስን ጎበዝ። ቪታሚን ነው ነው። አሁን ማይ ሳገጣ። ጌታዬ እባክህ እጅን ከፍ አድርግ። ማኔጂንግ ዳይሬክተራችን ብራያን የቪአይፒ ሰዎችን ይሄን ያክል ተዘናክተን ሁሌም ተዘናግረው እንደዛ አረገ እንዴ አንተ አረክ እንዴ እንደዛ እባክህ ይቅር በለን በዚህ በኩል አቶ ፓርክ ከአቶ ሲዮ ጋር የሚጨርሰው አንድ ጉዳይ አለ እንዳታረፍ እንዳትቆይ እንዴ ያዲሱ ምርት ነው ቀደም ብሎ ያሳየን እሄ የምርት ክፍላችን ነው እያንዳንዱን 1 ሚሊዮን ዶላር ነው በአመት መከፍላቸው ራስዮ ነኝ መለመልኳችሁ ያ ጎበያንግ ባቡር መስመር ነው ማታ ላይ በዚህ በኩል ከተመለከት ደሜን የሆነ ሞቅ ያርጓል ያስደስተኛል ደስሏል ደስ ይለኛል እዚህ ጋር ያለው ነገር እምትወዱ አይደልም ወዘሪት እና ሶዮንግዋ ክራክን የት ነው ወሰድከው ያ ተደበደብከው ነው ወይስ ሰልችቶ ነው እሱ አቶ ሊ ነበር ብለህ አሰብከው እኔ ያዘዘው አይደል? ራስዮ ነኝ ወሰንኩት አንደነስ በሙሉ ልቤ ሲምሩ ሮናሶ ነግሬ ነበር አይነን ጎልጉዬ እንደማወጣለ ማማ አይቀርም ደጋሪ ጋር ጭንቅላት ውስጥ ጠቅ
자네가 이 선생이란 뜻인가? 안타 토리랭 이야기할게노. 안타는 스토아워크. 라신 반딜 아스토아워크 알찰코네 버라. 아 버그뜸. 제가 바로 아 토리랭 이 선생입니다. 일단 하나씩 깔끔하게 풀어. 네거로치는 안 돼. 글쎈 나르크. 전면에 나가. 마스라트 펠리가 네버라. 예베트 세븐 그루스트. 그네 아숨 비알레. 예 CEO 완노 할라피우. 일리는 없고. 야나클레 뜨바까메 바자 알람. 문제 그런 거야. እና ለማውራት ይሄንን ጉዳይ ታመኑ ነበር? ሰልጥማኑ በመጨረሻም ማሳመን ጥቅም የለውም እና አባተን ገደልኩ አቁም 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 ቻንከ አሁን ያልከው ነገር ያ መስመሩን ያለፈ ነው። አንተ ይህ ሰንሰንግን አንተ አቶሊን አቋለው ረጅም ጊዜ አቆ ነበር አንተ ከመታስበውም ጊዜ በላይ እሱ ላይ በማተኩር ነበር ይሄን ያክል ርቀት የተጓዝኩ የምለው ገባ አጥተን ሀን አንድ ሰው ላይ አንተ ያን ያክል ካተኩርክ ማሉ ሶልመንግል ሶምነን ይሆነ ይላማ ከተንገ ሲንጊገደን በማይታመን ነገር አንተ ላይ ውስጥ ይነሳል ለምን ጎንጎ ማታችላኛ ለምን ድረ የተሳተ ነገር ያለ የሚሰማኝ ውስጥ አረ ይገርማል አንተ ስትወራ ማዳመጥ ያንተ ቃላት ሰው ምንድነው ምንም ምክንያታይነት የላቸውም ምንም አይነትም ቀለም የላቸውም መዳንም ይባለው ተብሎ የሚጠራው ነገር ሽኝምሩ ወደጅንም ጊ አንይራው በእምነት ወይም በማመን የሚመጣ ነገር አለ። አባቴ ሊ ሃንግ ሱንግ እሱን ያመን ነበር። አንድ ሰው ዘልመተን ሽኝምል ካንደንደንን ጋር ያልተገባ እምነት ከተከተለ ተመሳሳይ ነው። በሽታ ማይድን እንደመያዝ አንዳንዴ ሞት ራሱ ይተሻል። የመዳን አይነት መንገድ ሊሆን ይችላል። ያው በሆነ መንገድ አንተ ስለሆንክ የቼዝ ቦርድን የገለበጥከው ችግምታም ግን ያው ለክ እንደ ደስ እንዳለኝ አረጋለሁ። እሺ ወይ አንደነስ አሽኪ ጽብለ ተለፈልፋለ አሪፍ ለመምሰል እውነተኛ ማነት እንደብቀ እ ቦ ጅብታንጀግሩ ቹንደሬ እ እ ለማግኘት ከባድ ነው እንዴ ቦታው ጅብታን ሀግናኪ ጁም ኢስኒካ ካንጃሰ ደግ ይዳሪ ይሁን ነገር ለማየት ሶንም አለብኝ እቁጭ በልና ተፈቀኝ እናንተ ደረንዞች ሰው ይንንጋ ከንግራችሁ ግን ይሄን ያክል ክፉናችሁ እቁጭ በሉ ደረንዞች ምንድነው ያ ኦምኒካ እ እ ምንድነው እኮ ነው ምልሽ አቶሊን ይላከው ዲጎ ኮኔጆ አንተ ነህ ይላከው ገና ላውከም ነበር ከባጆ ያረጉሽ ቀስ ብለሽ ቻንቻ እንዴ ምንድነው ይሄ? ወንደ አይሽ እት አቶ ሊላል ቁጥር ላይ የሚጠራው ስልክ ላይ የሚጠራው
나가는 Brandon. Nobody. Did it. Not the gun. ደናንሽ ከቻኛ ይሆነ ሰው ብሬን ነው ሰደው ሰንጋን ደናን እናንተ ለታችሁ ወደ ደረጃው ጋር ሄዳችሁ መርበሩ እሺ አንተ ከኔ ጋር ነህ ሰላም ጌታው ያውዘው ይዘነ አንተ የምርስ ታስበው አሶሊ በዛ መንገድ ሆናለው ብለ ነበር ያሰብከው ሳይሆን ግራክ ሳይሆን አርተ አገን እርግጠው ባንተ ምክንያት እኮ ነው ለሞት ደርሼ ነበር ጭንቀት እየሰጠኝ ነው ስለዚህ ሱም እናልባትም ልትሆን ትችል ነበር አቀብከቶ ምን አይነት ጥፋት ነው እንዴ ያ አረ ማመጫጃል ነው ማይረባ ነው ዘይ ታወጭ አሁን ነው제가 기억하는 것만 이 정도 የማስታውሳቸው실직은 더 되겠죠 ተጨማሪ ግን አሉ መሰለኝ ሆኖር አለባቸው ይሰንሰኝራ ራሳቸውን አቶሊ ብለው የሚጠሩ መቶችም ቢጠጉ አያስጨንቀኝም ነበር ነው ሀንኩክ ሳባኳሪያኛ ሟሽት የዛሬ መልቅንጣት ውስጥ ያለ ነው ምክንያቱም እነታ ሁሌም በጣም ያስጠላል ወዘን በኩ ሲባን ከሽም ነው ለመታወቅ ፍላጎት አለ ኡ በጣም ያስከፋል የምር ገነ ሁሉም እንኳን ቢኖሩ ቃላት ብቻ ነበር ይሄ ለመጀመሪያ ጊዜ ነው የትኛውም ሰው ይሄን ያክል ርቀት የተጓዘ እነሱን ለመናገር ደንግጬ ነበር እና በጣም ማወቅ ፈልጌ ነበር ማን ነው ይሄ ብድጅል
보자고 그리지. 리 한기 송근 맥젤 안나 웨더리 온 마소게트 ያውላ ችግር የለም ነበር ወጣው ጭሰው ያና ደንቅላል ግን የፋብሪካው ፍንዳታ የኔን አሰራሮች እኮ ያባዛ ነው የሚመስለው የኮረጅከኝ ግን አንተ ለየት ያለ ነበር ወክቶን አንተ ስለግቡ ብቻ ነበር የምታስበው ምክንያቱን አስባ አታቅም ባዘቸናዩ아이 할 거면 제대로 하고 የምታረገው ከሆነ በትክክል አርገው ይሄን አክል ግዜ እኮ ለራሴ ብራንድ ለመገንባት ለፍቻለሁ ምንም ስሜት የሚባል ወይም ስሜታዊነት የለም ስራ ውስጥ ለዛም ነው ሙሉ ህይወትን ሞኞን ልትኖር የምትችለው ቆይ አንዴ ቆይ እኛ ወሪ ማሪያ መጸለይ እንችላል ወሪ ኪቶን አይካ ላንተ ጸልይላለሁ አይ ቅርብኝ አመሰግናለሁ ኦ ሳንክ ዩ አንተ በልጽስ ወንዶን ካጋለው ጋራዩ እገነ ሶስት ትላልቅ ስለዚህ ሰርታል ሰሰዩ ወይዘር ኪዩ ፒንግሎ ዘን ጋቸራም ይማናን ኡሪ ዩፒሱ ኒዮሳ እንደውሻ ሙሉ ህይወቷን ስትለፋ የነበረችው የሷ ጸጉር ተቃጥሎ ነበር ጭንቅላቷ ላይ ተጣብቆ ያንንም እንዳሰብኩ ታጋለ በፍጥነት መቃጠል ነበረባት አፉን ጎትቶ ምን ይችላል ጀምሮ ምንም አይነት ህመም የማይሰማት አይነት ኃይለኛ ፍጥነት ከዛ ደግሞ አንተ ውሻውንም ገላህ ጨረስከው ጀርባ ሁላ ተቃጥሎ ደጀምቱ ተንቆመን ካስ ካንጀቱ እስከ ዘርፍሬው ድረስ ቀልጦ ሳራዞ ከቃል ጀምቡ ካንጀስ በህይወት ኖሮ ተሰቃየ ያን ሁላ ነገር አሳልፎ ግን መጥፎ ስተት የሰራው አረ እኔን መተከት ይችላል ብለህ ስታስብ ነበር ፍለፊቴ እንደኔ ያስመሰልክ ስትተውን ነበር ፈራ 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 ወይ አንደነዝ ዘምኛይ ከደኪያ አቶሊ ቀደም ብሎ ነግሬ ነበር አንተን አምናለሁ ምን እንደታቆ ከቁ ታቡቻንደው ስለዛም ያስቆ አንተ ነሽ ይዘንዘን አቶሊ ሎቢው ጋር ይገኛል ዞር በሉ ላይካ የሱስም እንደነው ጁንዶ ውሻ የጁንዶ አይነ ዝርያ አይደለም ለምን የጁንዶ ውሻ ብለጠሩ አለ ዝርያው እኮ ጁንዶ አይደለም
진도치는 어디로? 진도끼를 좋아해서요. 진도쇼, 스마, 진도쇼. 진도께, 마. 라이카. 라이카. 마이라바 질 아톨리 እና የሱ ጋንግ ታስረው ነበር እና ወደ 30 ሚሊዮን የሚያወጣ አደንዛዥ ተይዟል 20 ኪሎ ግራም ላይሲያም ተይዟል ተጠርጣሪው ሊ አቶሊ ተብሎ የሚጠራው ወራሽ ሆነው የመርከማ ጓጓዣ ድርጅት የሊ ድርጅት ተልቅ የሆነ ያደንዛዥ ማዘወር ያረግ ነበር እናም የማስተራጨት ግዳጅ ፈጽም ነበር የፍለፊት ገጹ አርተ ዜናው የኢኮኖሚክስ ጋዜጣ ነው ይዘንሰን አንይራንን ጋፖቆ ባደጀት ጋዜጣው ላይ አቶሊ አይደለም እኮ ያለው ተናዟል አይ የውሸት እኮ መወከያ ነው እና ያለን እስኪ ምን ያክል አብረን እስኪ ሰራን 13 አመታት ነው እን መቼ ነው ታዲያ አንተ የምትረጋጋው አረተው ምን ነገ데리고 다니던 그 고사 얘라 대자ወተብህ አዘዋሪ ነው አብረውንኩ ወይስ የቻይና ወይስ ጃፓናይን መሆኑ ታቃለ አቶሊኮ ቻበካን ይሰንሰን ተናዟል ራሱ አቶሊ እንደሆነ ሳሽል ማያክባኒራን ጫው ምክንያቱም ወነተኛው ከፖሊሶች ጋር አብረው ነው ስሙንም ያገሩ ማነትም አጣቀም እሱ ነው አይደል ሲንሽሪ ወሪጋ ጂም ነና ይደል ኮን አንየም ምፈልገው መፍትሄ ነው ቁርጠኝነት አይደለም ወጥቶ ገባ ምን አሁን እኔ ያሰብኩ ነበር ዓለም እንደ ተበላሸ ስለዚህ አረንዛይ ጽብጠቅም አ የት ልትሄድ ነው አማ ወዲ ገማ ውሻ ለመፈለግ ቻጅሩዮ팀장님 እና አሁን እኛ ያዘጋጀን ነው ያደረጀን ነው ፋይሎቻችንን처음부터 다시 시작하시죠 ከመጀመሪያው ጀምር ምርመራው ተዘግቷል አብቅቷል ለምን ሄዳችሁ ታጥባችሁ ታቆ ግረራ አረፍት አታረግም አንዳንዴ ወንጎሩ ነገርን በጣም ስታሳደዱ ታስባላችሁ ምን ያሳደልኩ ነው ለምን የሚለው ነገር አንዳንዴ እንደዚህ አይነት ጊዜ ላይ ትታጠቡና አረፍት ታርፋላችሁ አኔ ተስፋ ማረገው በጣም እንደማትደክሙ ነው መልካም ስራ ሁላችሁ ዘንድል ማነጣ
라이카! 라이카! GPS ላይ ካላይ ያረከው ምን ያሰብከ ነበር አላገኝ ይሆናል ብዬ ነበር በራስ ታምናለህ እንዴ ዝሩን ቢትዘዩ እንዴ ወጥ ይውቅ ከጆስ እና እስከዚህ መንገድ ድረስ እንዴት ደረስክ ጥሩ ጥያቄ ነው አንተ ጥሩ ሰው ነህ እንዴ ጥሩ ዘራሚታ ግን አቶ ሊሞቷል አዎ ክሩቺ የታወጀው እሱ ነው ግን አሁንም በህይወት አለ እና ክሩዚ ማነኝ እኔ ታዲያ ዱንዴ ማነቴን እንኳን አላቅም የመጣውበት የተሳፈርኩበት ኮንቴነር ወላጆቼም እዛ ውስጥ ነበሩ ወደዚህ ስንጓዝ አረንዛይ ስታብስቶ ሞቶ ተጠቅሞ ሞቶ ሁለቱም ቱልዳ እያዩዋቸው ያፈሱ ምን ልታረግ ነው አሁን? ቡና ትፈልጋለህ? በህይወት ደስተኛ ሆነ ታውቃለህ?